ሰላም ውድ ያክፈን ቲዩብ ተከታታዮች እንደምን ቆያችሁ? ተካልኝ ነኝ። ዛሬ ቀሪ የ2016 የካቲት ላይ የተሰጠውን የኤግዚት ኤግዛም ጥያቄዎች ከነ መልሶቻቸው ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁኝ ቆዩ። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። ቤተሰብ የሆናችሁ ቪዲዮችን ከወደዳችሁ ላይክ፣ ሼር፣ ኮሜንት ማድረጋችሁን አትርሱ። በባለፈው ሶስት ፓርቶች 30 ጥያቄዎችን ሰርቼ ነበረ። ዛሬ በፓርት 4 ቀሪ ጥያቄዎችን ይዤ መጥቻለሁ። አብራችሁን ቆዩ። 31ኛ ጥያቄ under IFRS which of the following valuation method should be used by a company to report their inventories at each reporting date? Okay. ይህኛው ጥያቄ በአይኤፍአርኤስ ወይም ኢንተርናሽናል አካውንቲንግ ስታንዳርድ 2 ኢንቨንተሪ ሪፖርት የምናደርግበትን ሜተድ አስቀምጦልናል። በዛ መሰረት ኢንቨንተሪያችን በየትኛው ነው ሪፖርት የምናደርገው ነው የሚለው at the end of the year company should value and also report inventory using lower of cost or neutralizable value. lower of cost or ኔትራላይዛብል ቫልዩ ነው። በዚህ ኢንቨንተሪ ወይም አይስ2 ላይ ቪዲዮ ሰርቼ ነበር፣ እሱን ማየት ትችላላችሁ። ለምሳሌ ኤ ሂስቶሪካል ኮስት ሜተድ ይላል። ሂስቶሪካል ኮስት ሜተድ ኢኒሻል ሪኮግኒሽን ኦፍ ኢንቨንተሪ ነው። መጀመሪያ ኢንቨንተሪ ሲገዛ በኮስት መመዝገብ እንዳለብን ነው የሚያሳየው። ኢኒሻል ኮስት ነው። ኮስት ማለት ደግሞ ገዝተን ከሆነ ፐርቼዝ ፕራይስ ይኖራል፣ ዘን አዲሽናል ኔሰሰሪ ኮስቶች ይኖራሉ። ላይክ ትራንስፖርቴሽን ኮስት ሊኖር ይችላል። ኤንድ ሪሌትድ ኮስት እቃውን ወይም ኢንቨንተሪውን ገዝተን ለአገልግሎት እስኪውል ድረስ የምናወጣቸው ተያያዥ ኮስቶች ናቸው ሂስቶሪካል ኮስት ወይም ደግሞ ኢኒሻል ሪኮግኒሽን ላይ የምንጠቀሙ። ስለዚህ ሪፖርት የምናደርግበት ሳይሆን at the end of the year ሪፖርት የምናደርግበት ሳይሆን ሪከርድ ለማድረግ ብቻ ኮስት ሜተድ ኮስትን እንጠቀመዋለን። so the first one is not the answer. B lower of cost or market ይላል። under the lower of cost or market IFRS ሳይሆን generally accepted accounting principle ወይም ጋፕ ላይ valuation ሜተድ ነው ይሄኛው lower of cost or market። በጋፕ ጊዜ like ጋፕ ላይ ምንድነው the lower of cost or market ነው። ማርኬት ማለት ሪፕሌስመንት ኮስት ማለት ነው። በጋፕ ጊዜ ምንድነው ማርኬት means ሪፕሌስመንት ኮስት ነው። ስለዚህ ከሁለት ባንዱ ባነሰው ነበር ሪፖርት የሚያደርገው። ሶ በአይኤፍአርኤስ ጊዜ ይሄኛው ምን ሆኖ ነው የመጣው? lower of cost or neutralizable value. lower of cost or neutralizable value. You see, neutralizable value is the difference between estimated selling price and disposal cost. estimated selling price minus disposal cost ነው። so አሁን at the end of the day ልንሸጠው ብንፈልግ ወይም ደግሞ ሸጠን የምናገኘው ብር ይኖራል። ዘን እሱን ለመሸጥ ደግሞ ወይም ሽያጩን ለማስፈጸም የምናወጣቸው ኮስቶች ይኖራሉ። ዲስፖዛል ኮስት እንላቸዋለን። እነሱን ቀንሰን የሚመጣው ኔትራላይዛብል ቫልዩ አለ። ኔትራላይዛብል ቫልዩ አለ ዘን ኦር ኮስት ይኖረናል። ስለዚህ ከሁለት ባንዱ እናነጻጽርና ባነሰው ነው ሪፖርት የምናደርገው። ሶ ይሄ በራይት ዳውን ኦፍ ኢንቨንተሪ ነው። to the lowest value ዝቅ አድርገን ነው የምንመዘገበው due to conservatism principle ነው። አቨሬጅ ኮስት ሜተድ ኮስት ፎርሙላ ነው። ተመሳሳይ ኢንቨንተሪዎች ከሆኑ በተለይ ኢንቨንተሪ በአይነታቸው ወይም በሚሰጡት አገልግሎት ተመሳሳይ አይነት ኢንቨንተሪዎች ካሉ ካምፓኒዎች ኮስት ፍሎ አሳምፕሽን ውስጥ ነው የሚካተቱ። ወይ ፊፎ ወይም ደግሞ ሊፎ ይከተላሉ። በዛ መሰረት ኮስታቸውን ዲተርሚን ይደረጋል ማለት ነው። ኮስት ዲተርሚን ማድረጊያ መንገድ እንጂ ኢንቨንተሪ ሪፖርት ማድረጊያ አይደለም። ሪፖርቲንግ ዴት ላይ ሪፖርት የምናደርግበት ሳይሆን ኮስት ዲተርሚን እናደርጋለን ዩዚንግ አቨሬጅ ኮስት ሜተድ። ስለዚህ ምንድነው ኮስት ፍሎ አሳምፕሽን ነው የሚሆነው። ኮስት ፍሎ አሳምፕሽን ነው። ስለዚህ በዚህ መሰረት 31ኛ ጥያቄ ዲ ይሆናል ማለት ነው። 32ኛ ይሄ ከኦዲት ጋር የተገናኘ ነው። the completeness assertion indicate that ነው የሚለን። the completeness assertion ሶስት አይነት አሰርሽን ነው ያለው። አሰርሽን ወይም ዲክላሬሽን ይባላሉ። ትራንዛክሽን ሪሌትድ አሰርሽን አለ፣ ባላንስ ሪሌትድ አሰርሽን አለ እና ዲስክሎዥር ሪሌትድ ወይም ፕሬዘንቴሽን ኤንድ ዲስክሎዥር ሪሌትድ ትራንዛክሽን ምንድነው አሰርሽኖች አሉ። የማኔጅመንት አሰርሽን ናቸው። ዘን ኦዲተር at the end of the day የኦዲተሩ ስራ ምንድነው? giving opinion on the fair presentations of financial statement አይደለ? ስለዚህ እነዚህ አሰርሽኖች ለምሳሌ assertions of existence ይኖራል፣
to mention some of them: cut-off, accuracy, right and obligation እያለ ይነግረናል። ስለዚህ ስለ ኮምፕሊትነስ ነው የሚነግረን። ሌላኛው ኮምፕሊትነስ ነው። ኮምፕሊትነስ for example ኤ ምርጫ እንመልከት። all transaction and events that should have been recorded have been recorded. you see ኤ ላይ የትራንዛክሽን ሪሌትድ ኮምፕሊትነስ አንዱ ትራንዛክሽን ሪሌትድ አሰርሽን ይባላል። ስለዚህ ግብይቶች ሲፈጸሙ መመዝገብ አለባቸው። ኦኬ that means ሚስ መደረግ የለበትም ነው ፖይንቱ። መመዝገብ አለበት። ሲመዘገብ ደግሞ የምር ወይም በትክክል የተከሰተ ግብይት መኖር አለበት። ይሄ አንዱ ምንድነው ከኦከረንሲ አሰርሽን ጋር ይገናኛል። ትራንዛክሽኑ ተፈጥሯል አልተፈጠረም፣ ግብይቱ ተፈጥሯል አልተፈጠረም፣ ያልተፈጠረ ተመዝገበው እንደሆነ ሚስ የሚደረገው ይሄ ኦልሬዲ የሌለን አለ ብሎ እንደማስቀመጥ ነው የሚሆነውና ኦከረንሲ ይሆናል። ነገር ግን ኮምፕሊትነስ ምንድነው? እነዛ የተመዘገቡ ትራንዛክሽኖች ኦኬ ተፈጥረዋል፣ የሆነ ኢቨንት አለ፣ ያ ኢቨንት ተመዝግቧል ሰነድ ላይ፣ ያ ፋይናንሻል ስቴትመንት ውስጥ ገብቷል አልገባም፣ መካተት ያለባቸው በአጠቃላይ ስለመካተታቸው ዲክሌር ስናደርግ ኮምፕሊትነስ አሰርሽን ብለን እንወስዳለን። ዲክሌር እናደርጋለን። ስለዚህ አንዳንዴ ትራንዛክሽን ኦልሬዲ ተፈጽሟል፣ that means ዴቢት ኤንድ ክሬዲት ሌጀር ላይ ተቀምጧል፣ ግን ፋይናንሻል ስቴትመንት ውስጥ ሪፖርት ሳይደረግ ሊቀር ይችላል። ያ ማለት የቀረ ያልተካተተ ሚስ የሆነ ነገር አለ ማለት ነው። ሶ ኮምፕሊትነስ የሚነግረን ምንድነው? all transaction and events okay that should have been recorded መመዝገብ ያለባቸው ተመዝግበዋል ወይ የሚለውን የምናይበት ነው። ስለዚህ በዚህ ዝም ብለን ራፍሊ ብቻ በማየት ኮምፕሊትነስ ነው የሚያወራው። ቢን እንመልከት። all transaction and events that have been recorded have occurred ይላል። ሁሉም ግብይቶች የተከሰቱ ግብይቶች ናቸው እያለ ነው። ኦኬ ሁሉም ግብይቶች ተመዝግበዋል፣ ግን የተመዘገቡት ምንድነው? የተከሰቱ ናቸው። ክስተት ማለት ሽያጭ ሊሆን ይችላል፣ ግዢ ሊሆን ይችላል፣ ክፍያ ሊሆን ይችላል፣ ኦኬ ገንዘብ መሰብሰብ ሊሆን ይችላል። ስለዚህ ሴልስ ብለን ስንመዘግብ ኦልሬዲ ተሽጧል አልተሸጠም ነው ፖይንቱ። ሽያጭ አለ የለም፣ የሌለውን ሴልስ ብለን ብንመዘግብ the transaction is recorded but not occurred ይሆናል ማለት ነው። ኦኬ but not occurred ግን ምን አልሆነም? ትራንዛክሽኑ ሽያጭ የሚለው ተፈጽሟል፣ ግን አልተከሰተም። ስለዚህ ቢ የሚያወራው ስለ ኮምፕሊትነስ ሳይሆን ስለ ትራንዛክሽን ኦከረንሲ ነው የሚያወራው። ሲ all transaction and event have been recorded in the proper account። ይሄ ምን አይነት ነው የምንለው? ይሄ ክላሲፊኬሽን ነው። ኦኬ ክላሲፊኬሽን አሰርሽን ይባላል። ክላሲፊኬሽን ኢን ሴንስ አሴት ከሆነ አሴት ነው፣ ከረንት አሴት፣ ሊያቢሊቲ ከሆነ ሊያቢሊቲ፣ ኢኩዊቲ ከሆነ ኢኩዊቲ ብለን አፕሮፕሪየት የሆነ አካውንት ላይ መመዝገብ አለብን። ኦኬ ክላሲፋይ ስናደርግ። ስለዚህ ሬቨኒው ሆኖ ሴልስ ሬቨኒው ነው፣ ስለዚህ ሬቨኒው አካውንት ውስጥ ነው መግባት ያለበት። አንለስ ሬቨኒው ሆኖ ሳለ ኤክስፐንስ ሆኖ እያለ ሬቨኒው ኦር ሊያቢሊቲ አሴትን ሊያቢሊቲ ብለን የምናስቀምጥ ምን አይነት ፕሮብለም አለ? ክላሲፊኬሽን ፕሮብለም አለ ብለን እንወስደዋለን። ኦኬ ዘን ዲ ኦል ትራንዛክሽን ኤንድ ኢቨንትስ ሃቭ ቢን ሪከርድድ ኢን ዘ ኮሬክት አካውንቲንግ ፔሪድ። ይሄ ደግሞ ከየትኛው አሰርሽን ጋር እንወስደዋለን? ካት ኦፍ የምንለው አሰርሽን አለ። ካት ኦፍ አፕሮፕሪየት ፔሪድ ነው። ሶ ኦል ትራንዛክሽን ዛት ሃቭ ቢን ሪከርድድ ኤንድ ኦከርድ ዲዩሪንግ ዚስ ፔሪድ። ኦኬ ማንኛውም ግብይቶች የተፈጠሩ ግብይቶች አሉ፣ ሽያጮች፣ ግዢዎች ሊሆኑ ይችላሉ። እነዚህ የተከሰቱት በዚህኛው የአካውንቲንግ ፔሪድ ነው ብለን ነው። ከዛኛው የሚመጣ ካለ አፕሮፕሪየት ፔሪድ አይደለም። ኦኬ መመዝገብ ያለበት በራሱ ፔሪድ ነው። የዚህኛው ፔሪድ በዚህ ፔሪድ መመዝገብ አለበት። ይሄ ካት ኦፍ እንለዋለን። ስለዚህ ሲ ላይ ያለው ክላሲፊኬሽን ነው። ቢ ላይ ያለው ምንድነው? ኦከረንሲ። ኦኬ ኦከረንሲ እንደን በዚህ መሰረት ስናየው ኤ ምርጫው መልስ ይሆናል ማለት ነው። ኦኬ ምርጫ መልስ ይሆናል። ጉድ 33 all of the following are objectives of cost accounting except ይላል። ሁሉም ከሚከተሉት ሁሉም የኮስት አካውንቲንግ ዓላማዎች ናቸው ካንዱ በቀር እያለ ነው። ስለዚህ ኮስት አካውንቲንግ ስራው የመጀመሪያው የኮስት አካውንቲንግ ስራ ምንድነው? ዲተርሚኔሽንስ ኦፍ ኮስት አይደለ? ቫሪየስ ኮስትስ ዳይሬክት ማቴሪያል፣ ዳይሬክት ሌበር ሊሆን ይችላል። የፕሮዳክቶችን ኮስት ዲተርሚን ማድረግ ካልኩሌት ማድረግ የኮስት አካውንቲንግ ስራ ነው። ስለዚህ ascertainment of cost is the first objective of cost accounting ነው። ascertainment that means determining the cost of products. cost of product ብለን ነው። cost of product ማለት ምን ማለት ነው? cost of material, cost of labor, cost of manufacturing overhead ሊሆን ይችላል። እነዚህን ዲተርሚን አድርጎ overall ኮስቱ ማስቀመጥ ነው። the other one is cost accounting also helps the company in controlling as well as suggest ያደርጋላችሁ cost reduction cost control and cost reduction። ይሄ ለኢንተርናል ዲሲዥን ሜከርስ
ፕራይስ ሴት ሊያደርጉ ይችላሉ። ፕራይሲንግ ሴቲንግ ፕራይሲንግ ሊሆን ይችላል። ዋጋ ሲያስቀምጡ ኮስት ቤዝ አድርገው ሊሆን ይችላል ካምፓኒዎች ፕራይስ የሚያስቀምጡ ወይም ደግሞ የመሸጫ ዋጋ ዲተርሚን የሚያደርጉ። ስለዚህ በዚህ ሂደት ውስጥ ኮስት ኮንትሮል ሊሆን ይችላል፣ ፕራይስ ዲተርሚኔሽን ሊሆን ይችላል። የፕሮዳክት ኮስት አካውንቲንግ ኦብጀክቲቭ ነው። and ዲ ላይ ምንድነው የሚያሳየን? assisting shareholders in decision making. This one of course relevant information may be provided by the cost accounting, but directly cost accountant internal ስታፍ ስለሆነ ቀጥታ ሼርሆልደሮች ጋር ሄዶ ውሳኔ ለመስጠት የሚያስችል እንትን ኦብጀክቲቭ የለውም። ስለዚህ ነገር ግን ምን ሊሆን ይችላል? ኢንስቲድ ኦፍ ሼርሆልደር ኢንተርናል ዲሲዥን ሜከር ይኖራሉ። ለማኔጅመንት አካውንት ኢንተርቼንጅብሊ እንጠቀማለን። ማኔጅመንት አካውንቲንግ አንዱ ፕሮቫይዲንግ ኢንፎርሜሽን ቱ ኢንተርናል ዲሲዥን ሜከር ቺፍ ኤግዚኪቲቭ ሊሆን ይችላል ኦር ቫሪስ ዲሲዥን ሜከር ኢንተርናል ላሉት ሊያግዝ ይችላል። ስለዚህ ዲ ላይ ያለው መልስ አይሆንም ማለት ነው። ስለዚህ ዲ ላይ ያለው ኤክሰፕት ነው የሚለው። ከዚህ ውጪ ኮስት አካውንቲንግ ኦብጀክቲቭ ነው። ፎር ሞር ሪፈር ብታደርጉ ጥሩ ነው። የኮስት ኤንድ ማኔጅመንት አካውንቲንግ 1 ቻፕተር 1 ላይ ሚኒንግ ኦፍ ኮስት አካውንቲንግ እዛ ጋር ዲፍረንሱ ይነግራል። ኦር በሌላ ቪዲዮ ይዤላችሁ እመጣለሁ። 34 in the process costing system manufacturing overhead is assigned to work in process file. ስለዚህ ፕሮሰስ ኮስቲንግ ሲስተም እና ጆብ ኮስቲንግ ሲስተም እናውቃቸው ናቸው። ጆብ ኮስቲንግ ሲስተም if the product produced by the company is unique አይደለ? unique in terms of size ሊሆን ይችላል። ካምፓኒ የሚያመርተው የተለያየ አይነት እቃ ከሆነ ጆብ ኮስቲንግ ሲስተም ነው። ኢንዲቪጁዋሊ ለእያንዳንዱ ፕሮዳክት ኮስት አኮሙሌት ማድረግ ማለት ነው። ፕሮሰስ ኮስቲንግ ከሆነ ግን ካምፓኒው ምንድነው ኤክስፔክት የሚደረገው? ካምፓኒው ፕሮዲውስ የሚያደርገው ሲሚላር ፕሮዳክት ነው። ስለዚህ if the product is similar the process will be not by the products rather than by department ሊሆን ይችላል። ስለዚህ አንድ ዲፓርትመንት ላይ ማለቅ ያለበት ፕሮሰስ ካለ እዛ ጨርሶ ወደ ሌላኛው ዲፓርትመንት ነው የሚመጣው። ስለዚህ let's say ፕሮሰስ ኮስቲንግ አንዱ ሶፍት ድሪንክ ካምፓኒ ቢኖር ሶፍት ድሪንክ ካምፓኒ በቦትል አድርጎ የሚያወጡ ከሆነ ለሽያጭ ፐርፐዝ ነው እንጂ እያንዳንዱ ቦትል ውስጥ ያለው ያ ሶፍት ድሪንክ ተመሳሳይ ነው ማለት ነው። የተጠቀሙት ግብአት ተመሳሳይ ነው። ኦኬ ኢንከር የምናደርጋቸው አስፈላጊ ግብአቶች በሙሉ ተመሳሳይ ናቸው። ራዘር ዘን በቦትል ዲቪዥን ካልሆነ በስተቀር ላርጅ የሆነ ጋን ውስጥ አድርገን የምንጠምቀው ነገር ቢኖር ተመሳሳይ ነው የሚሆነው። ስለዚህ አንድ ዲፓርትመንት ለምሳሌ ኬሚካል መግባት ያለበት ካለ ኬሚካል ፕሮሰሲንጉን ጨርሶ የሚያልፍበት ሂደት ካለ እዛ ዲፓርትመንት ላይ ኮስት አኮሙሌት ይደረጋል። ኔክስት ሌላ ዲፓርትመንት ካለ እዛም ዲፓርትመንት ላይ ያ ፕሮዳክት ሲያልፍ እዛም ኮስት አኮሙሌት ይደረጋል። ነገር ግን እያወራን ያለው ኦቨርሄድ ነው የሚለው። ኢንዳይሬክት ኮስት አለ ነው የሚለው። ኢንዳይሬክት ኮስት ደግሞ አሎኬት ብናደርገው አስቀድመን ዲተርሚን በምናደርገው ኤክስፔክትድ ወይም ኤስቲሜትድ ኦቨርሄድ ሬት ነው። ያ በምንድን ነው የሚሆነው? በጆብ ሳይሆን ኢንዲቪጁዋል በፕሮዳክቱ ሳይሆን በዲፓርትመንት ነው የሚሆነው። ስለዚህ ዲፓርትመንት ቤዝድ ኦን ፕሪዲተርሚን ኦቨርሄድ መሆን አለበት። ኤ ጆብ ቤዝድ ኦን አክቹዋል ኦቨርሄድ ኮስት ኢንከርድ ይላል። ዲስ ዋን ኢዝ ኖት ኮሬክት። ቢ ላይም ዲፓርትመንት ቤዝድ ኦን predetermined overhead. This one is correct. See, job based on predetermined overhead ይላል። job based አይሆንም product based ማለት ነው። job based ማለት እያንዳንዱ each and every product separately cost accumulate አይደረግለትም በፕሮሰስ ኮስቲንግ ጊዜ በየዲፓርትመንት ነው። ስለዚህ ለምሳሌ ዲፓርትመንት 1 አሴምብሊንግ ሊኖር ይችላል። ዲፓርትመንቱ ፊኒሺንግ ሊሆን ይችላል። ኦኬ አሴምብሊ መገጣጠም ብቻ ነው ስራ። ስለዚህ እዛ ዲፓርትመንት ላይ ሁሉም ፕሮዳክቶች ተመሳሳይ ሆኖ አሴምብል ይደረጋሉ። ዘን ፊኒሺንግ ላይ ሌላ ዲፓርትመንት አለ፣ እዛ ጋር የሚወጣ ኮስት ይኖራል። ለዚህ ሪሌትድ ቱ ፓኬጂንግ ሊሆን ይችላል፣ ኮስት ሊኖር ይችላል። ያ ግን ኢንዳይሬክት ኮስት አሎኬት የምናደርገው ቤዝድ ኦን ፕሪዲተርሚን ኦቨርሄድ ሬት ነው። ስለዚህ ኢንዳይሬክት ኮስት ነው። ማኑፋክቸሪንግ ኦቨርሄድ ማለት ኢንዳይሬክት ኮስት ነው። ይሄ ኮስት አሎኬሽን ቤዝ ሊኖረን ይገባል። ማሽን ሊሆን ይችላል፣ ሌበር ሃወር ሊሆን ይችላል። ኦቨርሄድ ሬት ዲተርሚን እናደርጋለን። ስለዚህ ኦቨርሄድ ሬት ራሱ ቶታል ኢንዳይሬክት ኮስት ኦቨር ኮስት አሎኬሽን ቤዝ ነው የምንወስደው። ማሽን አወር፣ ሌበር አወር ሊሆን ይችላል። ስለዚህ ቤዝድ ኦን ጆብ ያም አክቹዋል ሳይሆን ፕሪዲተርሚን ነው። ኦኬ ዲ ላይ እና ቢ ላይ ያለው ኮንፊውዝ እንዳይረግ። አክቹዋል ኦቨርሄድ ሬት ሳይሆን አክቹዋል ኦቨርሄድ ኮስት ሳይሆን ቤዝድ ኦን ፕሪዲተርሚን ኦቨርሄድ ሬት አድርገን ነው የምንወስደው ማለት ነው። አሳይን የምናደርገው ለማን? ለወርኪንግ ፕሮሰስ። ነምበር 35 Suppose you are a professional cost manager. Suggest that which industry type is suitable for job order costing. The simple difference between job order and process costing ውስጥ
ልዩነታቸው ምንድነው? ጆብ ኦርደር ኢፍ ዘ ካምፓኒ ፕሮዲውስ ዲፍረንት ፕሮዳክትስ ኦኬ የተለያየ እቃ የሚያመርት ከሆነ ጆብ ኦርደር ኮስቲንግ ነው አፕላይ የሚያደርገው። ካምፓኒው ተመሳሳይ ፕሮዳክት የሚያመርት ከሆነ ግን ሲውተብል አካውንቲንግ ሜተድ የሚሆነው ኮስት አካውንቲንግ ፕሮሰስ ኮስቲንግ ነው። ኦኬ ስለዚህ በዚህ መሰረት እናንተ ፕሮፌሽናል ኮስት ማኔጀር ብትሆኑ የትኛውን ሰጀስት ታደርጋላችሁ ይላል። ኤ ኮንስትራክሽን ኢንዱስትሪ። ኮንስትራክሽን ኢንዱስትሪ አክቹዋሊ ዲፍረንት ዲዛይን፣ ዲፍረንት ማቴሪያል፣ ዲፍረንት ኢኩፕመንትስ ሜይ ቢ ዩቲላይዝ ሊጠቀም ይችላል የኮንስትራክሽን ኢንዱስትሪ። ስለዚህ የሚጠቀመው ወይም ፕሮዲውስ የሚያደርገው አይተም ተመሳሳይ ስላልሆነ ተመሳሳይ የሆነ ኢንፑትስ ላይጠቀም ይችላል። ስለዚህ በኮንስትራክሽን ኢንዱስትሪ አንዱ ሰጀስት የሚደረገው ጆብ ኦርደር ኮስቲንግ ነው። ሰከንድ ዋን ኢዝ ፋርማቲካል ኢንዱስትሪ ሲላል ይሄ የመድኃኒት ፋብሪካ ነው የሚለው። ምናልባት እዚኛው ጋር ምንድነው እንዲህ አይነት ኢንዱስትሪዎች የቢ ላይ ያለው የመድኃኒት ፋብሪካ መድኃኒቱ ተመሳሳይ እስከሆነ ድረስ በባች ነው ፕሮዲውስ የምናደርገው። በባች ፕሮዲውስ አደረግን ማለት ፕሮሰስ ኮስቲንግ ነው ማለት ነው። ኤክሰፕት ዩኒክ የሆነ ኔቸር ኖሮት መድኃኒቱ ለብቻው የማምረት እድል ካላገኘን በስተቀር ይሄኛውን ኢንዱስትሪ ፕሮሰስ ኮስቲንግ ሰጀስት እናደርጋለን። ነገር ግን ዩኒክ ካለው ግን ጆብ ኦርደር ኮስትም አፕላይ ሊያደርግ ይችላል። ዩኒክ ማለት ምንድነው? መድኃኒቱ ለብቻው ራሱን የቻለ ሳይዝ ራሱን የቻለ መጠን የሚያስፈልገው ከሆነ ያ በዛ ልክ ለብቻ ፕሮዲውስ እናደርጋለን። ላይክ አንድ ሰው ክሎዝ ላሰራ ቢል ወይም ልብስ ቢያሰራ በራሱ ሳይዝ ለእኔ የተሰራ አንድ ልብስ ቢኖር ለሌላ ሰው ፊት ላያደርግ ይችላል። ስለዚህ ይህ ማለት ጆብ ቤዝድ ነው። ለእኔ ብቻ አንድ ፕሮዳክት ነው፣ ፕሮዳክት ቤዝ ነው። ያችን ኮስት አኮበሌት እናደርጋለን ለዛ ለሚሰራው ክሎዝ። ስለዚህ ይሄ ኢንዱስትሪ ቦዝ ሊሆን ይችላል። ጆብ ኮስቲንግ አዝ ዌል አዝ ፕሮሰስ ኮስቲንግ ሊሆን ይችላል። ፕሮሰስ ኮስቲንግ የሚሆነው ምንድነው? ኢፍ ሆል ሜዲሲን ወይም እዛ ውስጥ የሚመረቱ መድኃኒቶች ተመሳሳይ ሆነው በባች ፕሮሰስ የሚደረጉ ከሆነ ፕሮሰስ ኮስቲንግ ነው። ያምን የሚመረተው መድኃኒት ግን ዩኒክ ኔቸር ኖሮት ለብቻው ፕሮዲውስ ተደርጎ የሚወጣበት ሁኔታ ካለ አፕሮፕሪየት ኮስት አካውንቲንግ ሲስተሙ ጆብ ኮስቲንግ ይሆናል ማለት ነው። ሲ ሱገር ኢንዱስትሪ ነው የሚለን። ሱገር ኢንዱስትሪ ኦኬ ሱገር ኬን አለ። ስለዚህ ሱገር ነው ፕሮሰስ ብናደርገው ምንም አያጠያይቀንም፣ ፕሮሰስ ኮስቲንግ ነው የሚሆነው። ሶ ዋን ታይም ነው የምንጠቀመው ምንድነው? ሱገር ኬን ኦኬ ሽንኮራ አገዳ ከሆነ ያንን ተጠቅመን ፕሮሰስ የምናደርገው ምንድነው? ሱገር ይሆናል ማለት ነው። ሱገር ይሆናል። ዘር ዋን ኢዝ ኦይል ኢንዱስትሪ ነው። ኦይል ኢንዱስትሪ ወይም ደግሞ የዘይት ፋብሪካ ብለን የምንወስደው አይነት ነው። ይሄም ፕሮሰስ ኮስቲንግ ይሆናል። በዚህ መሰረት ስንሄድ ምን ይሆናል ማለት ነው? ኤ ይሆናል ማለት ነው። ኮንስትራክሽን ኢንዱስትሪ ኤ ይሆናል ማለት ነው። 16ኛ ጥያቄ A document prepared to initiate shipments of goods sold by independent shipper is የሚጠይቀን እዚህ ጋር ምን አይነት ዶክመንት ነው? ስለዚህ እነዚህ ነሰሰሪ ዶክመንት አሉ። ከስተመር ኦርደር፣ ሴልስ ኢንቮይስ፣ ቢል ኦፍ ላንዲንግ ኤንድ ሴልስ ኦርደር ይላል። ስለዚህ ኢንዲፔንደንት ሺፐር አለ። that means ባየር ኤንድ ሴለር በሚኖርበት ጊዜ ባየሩ የሚጠይቃቸው ኳንቲቲ ይኖራሉ። መግዛት የሚፈልጋቸው የእቃው አይነት፣ የእቃው ብዛት በፐርቼዝ ኦርደር ነው ኢንፎርም የሚያደርገው። ያንን ሴለሩ ካስተመር ኦርደር ብሎ ነው የሚይዘው። ስለዚህ ካስተመር ኦርደር ገዢው የሚፈልጋቸውን እቃዎች አይነት፣ መጠን እና ኤክስፔክተድ ፕራይስ ፐርቼዝ ፕራይስ ኢንዲኬት አድርጎ የሚልክበት ነው። ቢ ላይ ሴልስ ኢንቮይስ ይላል። ሴልስ ኢንቮይስ ደግሞ ባየሩ እቃውን ከገዛ በኋላ ሴለሩ ለባየሩ የሚሰጠው የክፍያ አማውንት ኦኬ እና የክፍያውን ቀን የሚያሳይ ደረሰኝ ነው። ስለዚህ እቃው ከተገዛ በኋላ የክፍያ ጋር በተገናኘ ገንዘቡን የሚያሳይበት ደረሰኝ ነው። ሴልስ ኦርደር ደግሞ ሴለሩ የሚያዘጋጀው ከከስተመር ኦርደር ጋር ማች የሚያደርግበት ነው። ከስተመር ኦርደር አለ that means ባየሩ የላከው የእቃ አይነት፣ የእቃ ብዛት እና ኤክስፔክትድ ፐርቼዝ ፕራይስ አለ። ሴልስ ኦርደር ደግሞ በዛ ልክ ያለውን የእቃ መጠን አይነት እና የመሸጫ ዋጋ ኢንዲኬት የሚያደርግበት ነው ሴልስ ኦርደር። ስለዚህ እዚህ ጋር ዶክመንት የተጠየቅነው ዶክመንት ምንድነው? ሺፕመንት ነው። እቃው ከተሸጠ በኋላ ለባየሩ ዲሊቨሪ የሚደረግበት ወይም ሺፕ የሚደረግበት አንድ ሚንስ አለ። እሱም ሌላ ዶክመንት ያስፈልጋል። ይሄ ኮንትራክቹዋል ዶክመንት ነው ዛት ኢንዲኬት ዲሊቨሪ የሚደረገው እቃ አይነት፣ መጠን የሚጠቅስበት እና ኢንዲፔንደንት ሺፐር አለ። ስለዚህ እቃውን ይዞ የሚመጣ አካል ካለ ያ የሚጠቀሰው ዶክመንት ወይም ደግሞ እነዚህ የእቃውን አይነት፣ የእቃውን መጠን የምንጠቅስበት
አይነት ዶክመንት ቢል ኦፍ ላንዲንግ እንለዋለን። ቢል ኦፍ ላንዲንግ ነው። ስለዚህ ከስተመር ኦርደር፣ ሴልስ ኢንቮይስ እና ሴልስ ኦርደር ሌላ አይነት ዶክመንቶች ናቸው። ከስተመር ኦርደር ከባየሩ የሚያዘጋጀው ነው። ሴልስ ኢንቮይስ ሻጩ የክፍያ አማውንት የሚያሳይበት ነው፣ ክፍያውን ቀን ጨምሮ። ሴልስ ኦርደር ደግሞ ከከስተመር ኦርደር ጋር ማች ለማድረግ ሴለሩ የሚያዘጋጀው ነው። ዘንድ ሽያጩ ካበቃ በኋላ ደግሞ ሺፕመንት አለ። ሺፕመንት ዶክመንት ይኖራል። ያ የዴሊቨሪ ቀን፣ ዴሊቨሪ የሚደረገውን የእቃ አይነት እና መጠን፣ ኳንቲቲ የምንለውን የሚያሳይበት ዶክመንት አለ። ያ ቢል ኦፍ ላንዲንግ እንለዋለን። ቢል ኦፍ ላንዲንግ። 37ኛ ስቴት an internal impairment indicator from the given alternative. Impairment is one of the issue that is critically indicated in IFRS. The impairment ላይ አሴት ኢምፓየር ሊያደርግ ይችላል። ሁለት አይነት ኢንዲኬተሮች አሉ። በአሴት ኢምፓየርመንት ሁለት አይነት ኢንዲኬተርስ አሉ። ስለዚህ አንድ አሴት ኢምፓየርመንት ሪከርድ ለማድረግ ምልክቶች ሊኖሩ ይገባል። ሁለት ምልክቶች ናቸው። አንደኛው ኢንተርናል ኢንዲኬተር ነው። ሌላኛው ኢንዲኬተር ደግሞ ኤክስተርናል ኢንዲኬተር ብለን የምንወስደው ነው። ኤክስተርናል ኢንዲኬተር ነው። ስለዚህ ኤክስተርናል ኢንዲኬተር ከካምፓኒ ውጪ የሚኖሩ አሴቱ ኢምፓየር ስለማድረጉ ዲክላይን ኢን ዘ ቫልዩ ኦፍ ዘ አሴት ነው። ኢምፓየርመንት ሚንስ ዲክላይን ዘ ቫልዩ ኦፍ ዘ አሴት ነው። ሶ the value of the asset may be decreased due to different factors. Some of the factors are external, some of the factors are internal. ስለዚህ እኛ የተጠየቅነው ኢንተርናል ኢምፓየርመንት ኢንዲኬተር ነው። ስለዚህ አመላካቾች ኢምፓየርመንት ወይም ደግሞ ዳሜጅ ስለመኖሩ ኢንተርናሊ አመላካች ሊሆኑ የሚችሉትን ኢንዲኬት አድርጉ ነው የሚለው። ኤ change in the market interest rate. Change in the market interest. For example, if there is decrease in interest rate, decline the value of the asset ነው የሚያሳዩ። that's external ነው። ከካምፓኒው ጋር ሳይሆን ማርኬት ኢንትረስት ሬት ማርኬት ስለሆነ ቼንጅ የሚያደርገው ኤክስተርናል ቱ ዘ ካምፓኒ ነው። ኤክስተርናል ኢንዲኬተር ነው። ኦብሰለንሲ ኦፍ ፊዚካል አሴት ኦብሰለንሲ ኦፍ ፊዚካል አሴት ላይ የአሴቱ ማንኛውም አካላዊ ሁኔታ ብልሽት የሚኖረው ከሆነ ኢንተርናል ኢንዲኬተር ብለን እንወስዳለን። ኦብሰለንሲ አንዱ ወይም ደግሞ ሪከርድ ዶክመንት ዛት ኢንዲኬት ዛት አሴት ካንኖት ፕሮቫይድ ሰፊሽንት ቤኔፊት ኢን ዘ ፊውቸር መስጠት እንደማይችል አገልግሎት ከዚህ በኋላ የሚሰጠው አገልግሎት እንደቀነሰ የሚያሳዩ የተመዘገቡ ዶክመንቶች ካሉ ኢንተርናል ናቸው። ሲ ላይ ያለው ደግሞ ዲክላይን አሴት ማርኬት ቫሊዩ ነው። ዩ ሲ ቫሊዩ ኦፍ ዘ አሴት ማርኬት ዲክላይን ከቀነሰ ማርኬት፣ ይሄም ኤክስተርናል ኢንዲኬተር ነው። ኤኒ ካይንድ ኦፍ ቼንጅ ኢን ሌጋል ኢንቫይሮንመንት ይሄም ኤክስተርናል ቼንጅ ነው። ስለዚህ እነዚህ ኤ ሲ ላይ እና ዲ ላይ ያለው ምን አይነት ኢንዲኬተር ናቸው? ኤክስተርናል ኢንዲኬተር እንለዋለን። ሶ ቢ ኢንተርናል ኢንዲኬተር ስለሆነ ስቴት ነው የሚለው ንገር ጠቁሙ ነው የሚለው ወይም አሳዩ እያለን ስለሆነ ኦብሰለንሲ ኦፍ ፊዚካል አሴት ኢዝ the correct answer and assume to be internal indicator ይሆናል ማለት ነው። 38 assume Mr. Solomon is an employee of ABC company. In computing payroll of employee, his income after all deduction had been made is per 8,725. This amount is expressed as ይላል። ስለዚህ ሚስተር ሰሎሞን የኤቢሲ የሚባል ካምፓኒ ሰራተኛ ነው። ፔሮል ካልኩሌት ከተደረገ በኋላ ሁሉም ተቀናናሾች ተቀንሰው 8,725 ብር በእጁ ይደርሳል እያለ ነው። ኦኬ ኤቭሪ ዲዳክሽንስ ይሄ ፔሮል ላይ ምን አለ? ግሮስ እርኒንግ አለ፣ አሎዋንስ አለ፣ ኔት ፔይ አለ፣ ኦቨርታይም አለ። ስለዚህ እነዚህ ሶስቱ በተለይ ኤ ቢ እና ዲ ምንድን ነው የሚባሉት? ቶታል ኢንካም ናቸው። ቶታል ስለዚህ ወይም ደግሞ ቤዚክ ሳላሪ፣ አሎዋንስ እና ኦቨርታይም እርኒንግ ግሮስ እርኒንግ ነው የሚባሉት። ግሮስ እርኒንግ። ስለዚህ አሎዋንስ አለ እዚህ ጋር አሎዋንስ አለን። እንደገና ሌላ ከዚህ ውጭ ሌላ ምን ይኖራል? ቤዚክ ሳላሪ ይኖራል። እዚህ ጋር ምን አለን? አሎዋንስ አለን። ኦኬ አሎዋንስ አለን ፕላስ እዚህ ምን መጨመር እንችላለን? ቤዚክ ሳላሪ አለን። ምን መጨመር እንችላለን? ኦቨርታይም መጨመር እንችላለን። እነዚህ ባንድ ላይ ሲሆኑ ምን ይሰጠናል? ግሮስ እርኒንግ ነው። ግሮስ እርኒንግ ቶታል አማውንት ቢፎር ኤኒ ዲዳክሽን፣ ምንም አይነት ተቀናናሽ ሳይቀነስ የሚኖረው አማውንት ነው እንጂ ከተቀናናሽ በኋላ የሚኖር አይደለም። ስለዚህ ጠቅላላ ገቢያችን ታክስ እንቀንሳለን። እነዚህ ጡረታ የምንለው ወይም ዶኔሽን ሊኖር ይችላል ኦር አዘር ዲዳክሽንስ ሪኳየርድ ባይ ዘ ገቨርንመንት ኦር ቮለንተሪሊ መንዳቶሪ እና ቮለንተሪ ዲዳክሽኖች አሉ። እነዚህ ከተቀናነሱ በኋላ የሚኖረው አማውንት ኔት ፔይ ይሆናል ማለት ነው። የተጣራ በእጁ የሚደርሰው ለሚስተር ሰሎሞን በእጁ የሚደርሰው አማውንት ኔት ፔይ ይሆናል። ስለዚህ በዚህ ጥያቄ መሰረት ይሄ ሲ ይሆናል ማለት ነው።
39, when a person with primary responsibility for reconciling the bank account and making all bank deposits is also the company's accountant, which one of the following control activity is violated? In principle, በመሰረቱ በአንድ መስሪያ ቤት ውስጥ አንድ ሰው አንድ ስራ እንዲሰራ እንጂ አንድ ሰው ሁለት ቦታ 3-4 አይነት ስራዎች እንዲያከናውን አይመከርም። ምን ለማድረግ ነው? ይሄ ስርቆትን ለመቀነስ ማጭበርበር እንዳይኖርና ያልተገባ የግል ጥቅም እንዳይኖር ወይም ካምፓኒው እንዳይጎዳ one person should be responsible for one task። ለምሳሌ አካውንታንት ከሆነ the person responsible for record keeping is not expected to be cashier አይታሰብም። ስለዚህ አካውንታንት ሆኖ ያለ ሰው ገንዘብ ያዥም እንዲሆን አይመከርምም። እንደገናም ደግሞ የባንክ ምንድነው ባንክ ስቴትመንት የማስታረቅ ስራ ወይም ሪኮንሲሌሽን አይተምም እንዲሰራ አይመከርም። ስለዚህ አንድ ሰው አካውንታንት ከሆነ ሌላ ሰው ካሸር፣ ሌላ ሰው ደግሞ ሪኮንሳይል የማድረግ ሌላ ሰው ፔሮል የማዘጋጀት ነው። ይሄ አይነት ለአንድ ሰው ዱዋል ሪስፖንሲቢሊቲ ስንሰጥ ለመስረቅ፣ ለማጭበርበር በቀላሉ የግሉ ለማድረግ ምቹ ሁኔታዎችን ይፈጥራል። ስለዚህ የትኛው ኮንትሮል አክቲቪቲ ነው ቫዮሌት ነው? ይሄ ኮንትሮሊንግ አክቲቪቲ ነው። አንዱ ኮንትሮሊንግ አክቲቪቲስ ምን ይባላል? ሴግሪጌሽንስ ኦፍ ዲዩቲ። ሴግሪጌሽን ኦፍ ዲዩቲ ምንድነው? ለአንድ ሰው አንድ ታስክ ላይ እንዲሰማራ ማድረግ ነው። ኢፍ ዩ አር አካውንታንት ሌላ ሰው ደግሞ ካሸር ሆኖ እንዲሰራ ይደረጋል። ዘን ያኔ ምን አለ ኮንትሮሊንግ አክቲቪቲው ስትሮንግ ይሆናል ማለት ነው። ስለዚህ ሴግሪጌሽን ኦፍ ዲዩቲ ኢዝ አንሰር። ሌሎችን እናያለን። ፊዚካል ኮንትሮል ይላል። ፊዚካል ኮንትሮል is not related to controlling activity. It's one means of controlling the company assets from theft, from misuse, from loss ሊሆን ይችላል። ከስርቆት ባልተገባ ጥቅም እንዳይኖር ለመቆጣጠር ሊያም ይችላል። ፊዚካል ኮንትሮል ሊኖር ይችላል። ላይ ካሜራ ማድረግ ይቻላል፣ ወይም ሴኩሪቲ ጋርድ ሊሆን ይችላል። ያልተፈቀደላቸው ቦታዎች ላይ ከተፈቀደላቸው ሰዎች ውጪ እንዳይገቡ መከልከል ሊሆን ይችላል። ይሄ ፊዚካሊ አሴቶች እንዳይሰርቁ ማድረግ ነው እንጂ የኮንትሮሊንግ አክቲቪቲ ውስጥ አይደለም። ስለዚህ ለምሳሌ ከፋይናንስ ጋር የተገናኘ አሁን መጀመሪያ ያወራነውን አይነት አይደለም ማለት ነው። ፊዚካል ኮንትሮል is also important part of controlling assets from misuse። ሰዎች በግል ያልተገባ ጥቅም እንዳያገኙ ማድረግ ይቻላል። ኢንዲፔንደንት ኢንተርናል ቬሪፊኬሽን ይላል። ይሄኛውም የኮንትሮሊንግ አክቲቪቲ ሳይሆን ገለልተኛ የሆነ ወገን ለምሳሌ ዶክመንት በአግባቡ የተዘጋጀ ፋይናንሻል ስቴትመንት ካለ ለምሳሌ ትክክል ነው አይደለም የሚለውን ገለልተኛ ወገን እንዲያጣራ ማድረግ ነው። ይሄም ኦፍ ኮርስ ትክክለኛ የሆነ የፋይናንስ ስርዓት መኖሩን ለማረጋገጥ ሊሆን ይችላል። ግን በትክክል የተደበቀ የተሰረቀ ነገር ካለ አያሳይም። ምክንያቱም ለምሳሌ አንድ ሰው አካውንታንት ከሆነ አካውንታንት ስራው ምንድነው? ሪከርድ ኪፒንግ ነው። ካሸርም ከሆነ ራሱ ይመዘግባል፣ ራሱ ክፍያ ይፈጽማል፣ ራሱ ባንክ ዲፖዚት ያደርጋል፣ ራሱ ባንክ ሪኮንሲሌሽን ይሰራል። መመዝገብ የሚፈልገውን ይመዘግባል፣ መመዝገብ የማይፈልገውን ሳይመዘግብ ሊያልፍ ስለሚችል ኢንተርናል ቬሪፊኬሽን ስራው ከተጠናቀቀ በኋላ ሪሊ ኢን አኮርዳንስ ዊዝ ዘ ሩል ተሰርቷል አልተሰራ የሚለውን ቬሪፋይ ለማድረግ ነው ኢንዲፔንደንት። ሌላው ዶክመንቴሽን ፕሮሲጀር ነው። ይሄም ላይክ ሚንስ ኦፍ ኢንተርናል ኮንትሮል ነው but it is not still related to the questions። ከዚህ ጋር የተገናኘ አይደለም። ሰው ቢ ይሆናል ማለት ነው። Number 40 from the following one is not objectives of public enterprise. In Ethiopia currently public enterprise are changing into private አይደለ? የመንግስት የልማት ድርጅቶች ወደ ግል ባለሀብቶች እየዞሩ ነው ያሉት፣ ግን የፐብሊክ ኢንተርፕራይዝ ነው። የመንግስት የልማት ድርጅቶች አላማ ያለው ነው የትኛው ነው ይላል። ስለዚህ ሁለት አይነት ነው ባይዘው ቤኔፊት። የፐብሊክ ኢንተርፕራይዝ ቤኔፊት ሁለት ነው። ኢኮኖሚክ ቤኔፊት እና ሶሻል ቤኔፊት ብሎ ይነግረናል። ራይት ኢኮኖሚክ ቤኔፊት አለው፣ ኢኮኖሚክ ቤኔፊት አለው። ሌላኛው ደግሞ ሶሻል ቤኔፊት አለው። ራይት ሶሻል ቤኔፊት ብለን እንወስዳለን። ኢኮኖሚክ ቤኔፊት ፎር ኤግዛምፕል ኤ ቱ ኢንሹር ባላንስድ ሪጂናል ዴቨሎፕመንት ይላል። ክልሎች መሀል ላይ ወጥ የሆነ ወይም ተመጣጣኝ የሆነ እድገት እንዲኖር ያደርጋል ይላል። ፐብሊክ አንዱ አላማው እሱ ነው። በሪጂናል ጋቨርንመንት ላይክ እኩል ተመጣጣኝ የሆነ እድገት እንዲኖር ያደርጋል። የመንግስት የልማት ድርጅቶች አንዱ ክልል ላይ ወይም አንዱ አካባቢ ላይ የተለየ እድገት ሌላኛው ላይ የተለየ እድገት እንዲኖር አይመከርም። ስለዚህ ያንን ለማገዝ ሲባል ፐብሊክ ኢንተርፕራይዝ ኦብጀክቲቭ አንዱ ማረጋገጥ ነው። ባላንስድ የሆነ ሪጂናል ዴቨሎፕመንት ነው። to prevent the growth of monopoly ይላል። if
there is a public enterprise የመንግስት የልማት ድርጅት ካለ ሞኖፖሊ የሚለውን ይከላከላል። ሞኖፖሊዋ በብቸኝነት የማደግ እሳቤውን ይከላከላል ማለት ነው። ሞኖፖሊ ኮንትሮሊንግ ኤቭሪቲንግ ባይ ስፔሲፊክ ግሩፕ አለ። በጥቂት ግሩፖች ኮንትሮል ሲደረግ በሞኖፖሊ ብለን እንወስደዋለን። ያ በመንግስት የልማት ድርጅት ጊዜ ይከላከለዋል። ሌላኛው ቻናላይዝ ሪሶርስ ነው። በትክክል ሀብት ከአንድ ቦታ ወደ ሌላ ቦታ from one region to the other region እንዲተላለፍ ሊያግዝ ይችላል። ኦኬ ሊያግዝ ይችላል። ዲ ላይ ያለው ደግሞ to increase inequality in income distribution ይላል። እንደውም የመንግስት የልማት ድርጅት ሲኖር የገቢ ስርጭቱን እኩል ለማድረግ እንጂ ኢኒኳሊቲ ወይም ደግሞ ኢፍትሃዊ እንዲሆን አያደርግም ወይም ኢፍትሃዊነትን አይጨምርም ማለት ነው። ስለዚህ በዚህ ሁኔታ የኛው መልስ አይሆንም ማለት ወይም ደግሞ መልስ ይሆናል። ሶሪ ኖት ስለሚል ያልሆነ ይሆናል ማለት ነው። ኤ ቢ ሲ ምንድናቸው? ቤዚክ ኦብጀክቲቭ ብለን የምንወስዳቸው ናቸው። ቤዚክ ኦብጀክቲቭ ብለን የምንወስዳቸው ናቸው። ለምሳሌ ሶሻል ኦብጀክቲቭ እንደው ምንድነው ብንል ለምሳሌ ጆብ ኦፖርቹኒቲ ክሬት ያደርጋሉ። እነዚህ ፐብሊክ ኢንተርፕራይዝ የመንግስት የልማት ድርጅቶች የስራ እድል ከመፍጠር አኳያ አንዳንድ ዌልፈር ቤኔፊት ይኖራሉ። ላይክ ሰራተኞች ቤት እንዲኖራቸው ያደርጋሉ። ሕክምና በነፃ እስከ ማከም ድረስ ይደርሳሉ። ኦፍ ኮርስ ሳም ፕራይቬት ካምፓኒስ ኦልሶ ዱ ዚስ ዋን ይሰራሉ። ይሄንን ግን የመንግስት የልማት ድርጅት በተለየ ሁኔታ ሕክምና በነፃ ቤት በነፃ ውሃ በነፃ ብሎ የሚሰጡበት ሁኔታዎች አሉ። እነዚህ ሶሻል ቤኔፊቶች ናቸው። in addition to ኢንፍራስትራክቸራል ሌሎች ኢኮኖሚክ ቤኔፊት ላይ ለምሳሌ የመንግስት የልማት ድርጅት ሲያተርፍ የግል ድርጅቶች አትርፈው ዲቪደንድ ለባለቤቶቻቸው እንደሚከፍሉ ሁሉ የመንግስት የልማት ድርጅቶች በሚያተርፉበት ጊዜ የዲቪደንድ የምንለው ሀሳብ በፕራይቬት ያለው ወደ መንግስት ገቢ ነው። ቀጥታ ትርፉ ወደ መንግስት ገቢ ነው የሚሆነው። ታክስ የሚሰበሰበው ታክስ ይኖራል። ምንም አይነት ምናልባት ኮርፖሬት ታክስ ሊሆን ይችላል፣ ኤክሳይዝ ዲዩቲ ታክስ ሊሆን ይችላል፣ ሴልስ ታክስ ሊሆን ይችላል፣ ኢንትረስት ኦን ሎን ሊሆን ይችላል። is paid to the government በቀጥታ ለመንግስት ነው የሚከፈለው። እንደገና they can also generate economic benefit ናቸው generate revenue for the government። ትልቅ እንደው የመንግስት ገቢ ተብሎ የሚወሰዱ የፐብሊክ ኢንተርፕራይዝ ናቸው። 41 which one is the correct match from the alternative below ይላል። ከሚከተሉት ውስጥ እነዚህ በጣምራ ተቀምጧል። የትኛው ትክክለኛው ማች ነው ይላል። ታክስ ኦዲተር ኦፕሬሽናል ኦዲት ይላል። Tax auditor is not responsible for operational audit. Operational audit basically to ensure the effectiveness and efficiency of the company operational activity. So the tax auditor is external to the company, is not responsible to check the effectiveness and efficiency of the company. Rather, tax auditor is responsible for examinations of tax return, taxpayers return. Okay? ከገቢ ጋር የተገናኘ ስራ ነው ኦዲት የሚያደርገው። External auditor is related to financial statement ነው አይደለ? external auditor ምንለው ወይም independent auditor at the end of the day ምንድነው ሪፖርት የሚያደርገው? he or she will give his or her opinion regarding on the fair presentations of financial statement. So fair presentation ማለት ምን ማለት ነው? in accordance with the existing standard IFRS ሎጃ ጋፕ ከሆነም በዛ መሰረት ተዘጋጅቷል አልተዘጋጀም የሚለውን fair presentation ነው የሚያስቀምጠው external auditor. So the second one is correct match ያደርጋል። ሌሎችን እንያቸው እስኪ correct match ያደርጋሉ አያደርጉም? የትኛው ነው match የሚያደርገው ስለሚል internal auditor ይላል examination of taxpayer return. Internal auditor is employee of the company የድርጅቱ ራሱ ሰራተኛ ስለሆነ ከታክስ መሰብሰብ ጋር የተገናኘ የታክስ ኦዲተር ወይም ደግሞ የገቢዎች ስራ ስለሆነ ኢንተርናል ኦዲተርም አይመለከተውም። ዲ internal audit financial statement ይላል። of course internal auditor will support with a procedure. okay እነዚህ ፋይናንሻል ስቴትመንት ሲዘጋጅ ፕሮሲጀሮች ይኖራሉ። ህጉን ጠብቆ ነው አይደለም ሬጉሌሽን የተከተለ ነው አይደለም የሚለውን አድቫይዝ ይሰጣሉ። ኢንተርናል ካምፓኒ ውስጥ ስለሆኑ እነዚህን አድቫይዝ ይሰጣሉ እንጂ ፋይናንሻል ስቴትመንት ኦዲት አያደርጉም። ቤዚካሊ የፋይናንሻል ስቴትመንት ኦዲት ስራ የኤክስተርናል ኦዲተር ነው። ስለዚህ በዚህ መሰረት ትክክለኛ ማች የሚያደርገው ቢ ይሆናል ማለት ነው። ቢ ይሆናል። ለዛሬ ይዤላችሁ የመጣሁት ይሄንን ይመስላል። ሌሎች ቪዲዮዎችን ይዤላችሁ እመጣለሁ። ቪዲዮን ከወደዳችሁ ላይክ ማድረጋችሁን አትርሱ ፕሊዝ። ለሌሎች ተደራሽ እንዲሆን ደግሞ ሼር አድርጉ። እናንተ ሼር ላይክ ባደረጋችሁ ቁጥር እኔም ሌሎች ስራዎችን ይዤ እንደመጣ ያበረታታኛል። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ።